ጣና በእምቦጭ አረም ተወሮ ሌሎች ስራዎችን ተረጋግቶ መስራት እንደማይቻል የደብረታቦር ታቦር ዩኒቨርሲቲ ፕሬዚደንት ዶክተር አነጋግሬ ደሴ ተናገሩ ዩኒቨርሲቲው መምህራንና ሰራተኞች ማህበረሰቡን በማስተባበር የእምቦጭ ማረም ዘመቻ ሲያካሂዱ መሰንበታቸው ነው እየታወቀው ዘመቻውን ያስተባበሩት የደብረታቦር ታቦር ዩኒቨርሲቲ መምህርና የጉና ጣና የተቀናጀ የመስክ ምርምርና ልማት ማዕከል ተመራማሪ አቶ ኃይሉ ምናለ የጣና አደጋ የሰው ልጅ ነው ብለዋል የጣና ሀይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ ምክትል ዳይሬክተር አቶ ዘላለም ሌዮ በበኩላቸው ጣና የአንድ ኤጀንሲ ሀላፊነት ብቻ አይደለም እንቀናጅ ሲሉ ጥሪ አቅርበዋል ዛሬ በደቡብ ጎንደር ዞን በሊቦ ከምከም ወረዳ አግድ ቀበሌ ላይ ተገኝተናል እዚህ ቦታ ላይ የተገኘ ነው እንግዲህ እንደምታዩት ጣና ላይ ነው ጣና ከታመመ ፍትል መፍትሄ ካጣ በጣም ሰንብቷል ና አሁን በጣም ጣና ላይ እጅግ አስቸጋሪ የሆነው እዚህ ላይ እንደምታዩት ባህሩ ላይ ነው ያለው በጣም ብዙ ሰዎች ወደ ውስጥ ገብተዋል ይህ ቦታ ላይ በደለል ስለተሞላ ከዚህ በፊት አሸዋ ነበር የሚሆነው ጥልቀት ነበረው ስለዚህ አሁንም ሌላ ፈተና መሆኑን የአካባቢው ሰዎች ይናገራሉ ከዚህ በፊት ጣናን የሚያውቁት ሰዎችም እንደዚህ ተጨማሪ በተጨማሪ በደለል ተሞልቶ እንደማያውቅ ከዛሬ አመት በኋላ ደግሞ ይህ የቆምነበት ዛሬ ውሃ ያለበት ቦታ ወደ የብስነት ሊቀየር እንደሚችል ነው እየተናገሩ የሚገኙት በእንቦጭ በንቦጫርም ተወሮም የሉና ስጋት ከገጠመው ከራረ ችልልተኝነቱ በዚሁ ከቀጠለም ውሃይተኛበት የነበረው መሬት ዛሬ ወደ የብስነት ተቀይሮ ነበረ የሚል ታሪክ ለትውልድ ልናስረክብ እንደምንችል ጣና ያለበት ነባራዊ ይዘት ያመለክታል ጣና ከንቦጭ በተጨማሪ በደለል ተሞጥቷል ትናንት ይዋኝበት የነበረው ሀይቅ ዛሬ በእግር እየተረማመድ ነበር በመሆኑም ጣና ያለበትን የህሉና ፈተና ከህሉና ስጋት ለማላቀቅ የተወሰኑ ከፍተኛ የትምህርት ተቋማት ጥናትና ምርምር ከማድረግ በተጨማሪ ጣና አፋጣኝ መፍትሄ እንደሚሻ በመረዳት የተቋሙ ሰራተኞች ከሌላው ማህበረሰብ ጋር በመቀናጀት በበጎ ፍቃድ እየተሳተፉ እንደሚገኙ መረጃዎች ያመላክታሉ ከነኚህ ጥቂት ዩኒቨርሲቲዎች መካከል ደብረ ታቦር ዩኒቨርሲቲ አንዱ ነው በደብረ ታቦር ዩኒቨርሲቲ የሚያስተምሩ መምራንና ያስተዳደር ሰራተኞች ጣናን ለመታደግ ለ13 የስራ ቀናት የአካባቢውን ማህበረሰብ በማስተባበር 43 ሄክታር መሬት ማረማቸውና የተነገረው የተቋሙ ሰራተኞች የመጀመሪያውን ዙር ዘመቻ አጠናቀው ያረሙትን የእንቦጭ አረም የተቋሙ አመራሮች ስራቸውን እንዲመለከቱ አድርገዋል ማህበረሰቡን በማስተባበር በሶስት ወረዳዎች በአራት ቀበሌዎች ላይ የንቦጭ አረም ማረም ስራ ማካሄዳቸው ነው የተናገሩ ዛሬ የተገኘንበት ምክንያት ከግንቦት 22 ጀምሮ በአራት ቀበሌዎች ሊቦከም ከምከም ወረዳ አግድ አሁን ያለንበት እና ቅርኛ ወረዳ ደግሞ አንድ ቀበሌ ዋገጠራ በደራ ጣና ድንቢሶ ቀበሌዎች ላይ 50 በጎ ፈቃደኞችን ይዘን ስናስራ የሰነበት ነውን ስራ ለሃላፊዎቻችን ልናስረክብ ነው የደብረ ታቡር ዩኒቨርሲቲ ፕሬዚዳንት ዶክተር አነጋግሬ ደሴ በበጎ አድራጎት ስራ የተሰማሩ የዩኒቨርስቲውን ሰራተኞች አመስግነው ቀጣይ ዙር ዘመቻ እንደሚኖር ተናግረዋል ሌሎች ተቋማትም ዘመቻውን እንዲቀላቀሉ ጥሪ አቀርበዋል። ሌሎች ኃይሎች ሌሎች አካላት እገዛ እስካደረጉ ድረስ ደብረታቦር ዩኒቨርሲቲ ሁለተኛ ዙር በጎ ፈቃደኞችን አሁን ደግሞ አዘጋጅቶ ሁለተኛ ዙር ለማሰማራት በዝግጅት ላይ ይገኛል እነዚህ ሮል ሞዴሎች ናቸው የመጀመሪያውን የመጀመሪያውን እርምጃ የተራመዱ ስለሆነ ምንጊዜም በታሪክ ስናነሳቸው ነው የምንቆየው እነሱን የሰሩትን ታሪክ ግን መድገም የሚፈልጉ ሌሎች ኃይሎች አሉ ሌላ ሀምሳ አስተባባሪ መምራን ለመሳተፍ በዝግጅት ላይ ይገኛሉ የዩኒቨርስቲው ማኔጅመንትም ይህንን አሁን የተጀመረው ነገር እስከ መጨረሻ ድረስ ምክንያቱም እንቦጭ በዚህ ሁኔታ ጣና ላይ ተንሰራፍቶ ሌላውን ነገር በኮንፊደንስ መስራት ይቻላል የሚል እምነት የለኝም በዘመቻ ስራው የዘመቻ አስተባባሪ ሆነው የተሳተፉት የደብረታቦር ታቦር ዩኒቨርሲቲ መምሩና የጉና ጣና የተቀናጅም የመስክ ምርምርና ልማት ማዕከል ተመራማሪ አቶ ሀይሉ ምናለም የጣና አደጋ የሰው ልጅ ነው ይላል ከፍተኛው የጣና አደጋ እኛ የሰው ልጅ ነው የጣና ችግር እንቦጭ ነው ተብሎ ነው የሚታሰብ በእኛ ምልከታ ግን በእኛ ምልከታ ግን የጣና ችግር እንቦጭ አይደለም የጣና ችግር በእኛ መልከታ አሁን በሚባለው ኤክስተንት አይደለም ምናልባትም ለመቅረፍ ችግሩን የተወሰነ አካል ብቻ ሳይሆን አለም አቀፍ አዊ ጥሪ የሚያስፈልገው ስር የሰደደ ችግር ነው አሁን ላይ የሆራን ያለ ግን በተወሰነ መልኩ ብንረባረብ ማስወገድ የምንችለው እንቦጭ ነው የጣና ችግር እየተወራ ያለው እኛ ግን እያደረግ ነው ያለው የማስመሰል ስራ ባይሆን ኑሮ ጣናን ከእንቦጭ ንጹህ አድርገን ትክክለኛውን ችግር አውጠን ለትክክለኛው ችግር መፍትሄ መስጠት እንችል ነበረ ያን አላደረግንም የፎቶ የፎቶ ሾው ነው እየሰራን ያለ ሚዲያ ሲቀርብ ብቻ ነው የምንመጣ አቶ ኃይሉ እኛ ያለን የጣና ልጅ ጠማው የሚባል አባባል እውን ሲሆን ማየት አንፈልግም የእኛ አድዋ ጣናን መታደግ ነው ይላል እኛ ያለን የጣናን ልጅ ጠማው የሚባል አባባል እውን ሲሆን ማየት አንፈልግም የመጀመሪያው ስንመጣ ህጻናት ሴቶች ከብት ከጉድጓድ ሃይቁን እያዩት ከጉድጓድ ቀድተው ውሃ ሲያጠጡ አይተናል ያ በኛ በእኛ ግዜ ሊደገማ እንገባለን ችግሮች ግን መታረም አለባቸው ከሚመለከተው አካል ጋር እንከራከራለን መጣላት ካለብን እንጣላለን ምክንያቱም ይሄ በታሪክ አጋጣሚ ከኛ ላይ የወደቀ እዳ ነው አባቶቻችን ጣሊያን ወረራቸው ደማቸውን ገብረው አጥንታቸውን ከስክሰው ታሪካውር ሰውና የኛ ሌላኛው አድዋ ደግሞ ይሄ ነው መጣረ ሞሮናል ይሄን ማሸነፍ አለብን ለልጆቻችን ደረቅ ጣናን ማስተላለፍ አንፈልግ ጣና ሁለ ነገራችን ነው ጣናን ብናጣው ሁለ ነገራችን እንደምናጣነው የሚቆጠረው ይላል ጣና በቃ ሁሉ ነገራችን ነው በሃይማኖቱ ብትህድ በታሪኩ ብትህድ በኢኮኖሚው ብትህድ በማህበራዊ ህይወታችን ብትሄድ ጣና ሁሉ ነገራችን ነው በሚሊዮኖች ሰዎች ጣና ላይ ጥገኛ ናቸው ስለዚህ ጣናን አጣ ነው ማለት ታሪካችን አጣን ማለት ነው ቅርሳችን አጣን ማለት ነው የጣና ሀይቅና ሌሎች የውሃ አካላት ጠበቃና ልማት ኤጀንሲ ምክትል ዳይሬክተር አቶ ዘላለም ልየው የእንቦጭ በባህሪው አስቸጋሪ በመሆኑ እንቦጭ መንቀል ብቻ ሳይሆን ከነቀላ በኋላ ማቃጠል ወይንም ማምከን ካልተቻለም የተነቀለው አሁንም መልሶ ፈተና እንደሚሆን ይጠቁማል እንደዚህ ተቆልሎ የተቀመጠው መፍትሄ ይፈልጋል አሁን እንግዲህ ሀምሌ 10 እና አምስት አካባቢ ውሃው መጨመር ይጀምራል ወደዚህ ሊንሳፈፍ ይችላል ማበልም ሊያንቀሳቀሰው ይችላል ሊበታተን ይችላል ዩኒቨርስቲዎቹ ተለያዩ አማራጮች አሁን እዚ ጋር ይህንን ከማስወገድ በላይ የራሳቸውን ሀሳብ እና የራሳቸውን የምርምር አጀንዳም ቀርጸውበታል ብለን እናስባለን አሁን ደብረታቦር ዩኒቨርሲቲ ስለዚህ ይህንን አሁን በእኛ የመቆለል እና ወደ ውጭ የማውጣት የማጠር የሚቃጠለውን ደግሞ ከደረቀ ተፈጥሮ ካልታገለን የማቃጠል ስራ ነው አሁን እንደዚህ አርገን መበተኑንና ተመልሶ ወደ ሀይቁ መግባቱን እንከላከላለን የሚል ነው እንግዲህ ቅድም እንዳልኩት ከሀረሙ ማንሳት በላይ ሪሶርስ ይጠይቃል የሰው ሀይል ይጠይቃል ጊዜ ይጠይቃል አሁን ምክትል ዳይሬክተሩ ጣና የአንድ ኤጀንሲ ሀላፊነት ብቻ አይደለምና እንቀናጅ ሲሉ ጥሪ ያቀርባሉ ኤጀንሲው ከተቋቋመ በኋላ ጩኸታችንም ችግሩ ሰፍቷል እንታገዝ ቅንጅት ይኑር ነው የአንድ ኤጀንሲ ሀላፊነት ብቻ አይደለም ይሄ እጅግ የሁሉንም የምሁራንንም ብትለው የህብረተሰብ ብትለው የመንግስት ባለስልጣናትን የውጩንም የሀገር ውስጡንም የሚመለከት የተቀናጀ መሆን አለበት ያ ግን እንቦጭን ለማስወገድ የሚያስችል ሀሳብ አማራጭ ሀሳቦች ከዛ ውጭ ደግሞ በገንዘብ ከዚ ውጭ በጉልበት መሆን አለበት